አሁን ሰዓቱ የኢትዮጲስ ጣፋጭ ተረትን የምንከታተልበት ሰዓት ነው። ሁላችሁም ልጆች ተረት ትወዳላችሁ አይደለ? ታዲያ ኢትዮጲስ ተረት ተረት ስትላችሁ ምን ትላላችሁ? የላም በረት። ቁጭ ብለን እንከታተላ። ተረት ተረት የላም በረት አላችሁ ልጆች። በአንድ ጫካ ውስጥ የሚኖሩ ኒክና ጃምቦ የሚባሉ ጓደኛሞች ነበሩ። በሁለቱም መሃል ትልቅ ጓደኝነት አለ። አንተ በጣም ጥሩ ጓደኛዬ ነህ። ኦ የእውነት? አንተም በጣም ጥሩ ጓደኛዬ ነህ። በዚህ ጥሩ ጓደኝነታቸው ለብዙ ጊዜ አብረው ኖሩ። ከዕለታት አንድ ቀን ሁለቱም ኩሬው ዳርቻ ተኝተው ሳለ ድንገት ኒክ አይኑን ሲገልጽ አንድ ዝንጀሮ ኩሬው ላይ ሊገባ ሲላዩት፣ ኦ ይሄ ዝንጀሮ ኩሬው ላይ ሊገባ ነው እንዴ ብሎ ተነስቶ በፍጥነት ወደ ዝንጀሮ ሄደና ገፈተረውና ወደ መሬት ለወደቀ። ዝንጀሮንም ኩሬው እስከ መግባት አዳነው። ደህና ነህ ዝንጀሮ? አይ ለምን ገፈተርከኝ? ኩሬው ውስጥ ልትገባ ስትል ነው ያዳንኩ። እኔ ኩሬው ውስጥ ልገባ አልነበረም። በኩሬው ውስጥ ጓደኛ አለ፣ እሱን እያናገርኩ ነበር። ያንተ ጓደኛ በኩሬው ውስጥ ወድቋል እንዴ ሲለው፣ ዝንጀሮም ምንም ሳይመልስለት ወደ ኩሬው ሄደ። ኒክም ዝንጀሮን ተከትሎት ሄደ። ዝንጀሮም በውሃው ላይ ሲቆም የሚታየውን የራሱ ምስል ለኒክ እያሳየው እንዲህ አለው፣ ይሄ እኔ ጓደኛ ነው። አይደለም፣ ይሄ እኮ ያንተ መልክ ነው በውሃ ውስጥ የሚታየው። አውቃለሁ፣ ነገር ግን ለእኔ ጓደኛ ይሄ ነው። እኔ ለጫካው አዲስ ስለሆንኩም ምንም ጓደኛ የለኝም። ስለዚህ እኔ ጓደኛ በውሃ ውስጥ የሚታየው የራሴ ምስል ነው። እኔ ቺምቹ እባላለሁ፣ እሱም ቺምቹ ይባላል። በጣም ትገርማለህ አለውና መሳቅ ጀመረ። ከዛም ጃምቦ ወደ እነሱ መጣና እንዲህ አላቸው፣ ማን ነው ይህ ዝንጀሮ? ይሄ ቺምቹ ይባላል አዲሱ ጓደኛ። ከዛን ጊዜ ወዲህ ኒክና ቺምቹ ጓደኛ ማች ሆኑ። ኒክም ጓደኛውን ጃምቦ ትቶ ከዝንጀሮ ጋር መጫወት ጀመረ። ጃምቦም ኒክ ስለተወው በጣም አዝኖ ኒክን እንዲህ ብሎ ጠየቀው፣ ለምንድን ነው እንደ በፊቱ ከነጋማ ትጫወተው? ምክንያቱም ዝንጀሮ ለእኔ እውነተኛና ጥሩ ጓደኛ ሆኗል። ከእሱ ጋር ብቻ ነው መጫወት የምፈልገው አለው። ጃምቦም በጣም ተናደደና ኒክን ትቶት ሄደ። አንድ ቀን ኒክና ዝንጀሮ በጫካው እየተጫወቱ ሳለ አንድ አንበሳ ሲመጣ ተመለከቱና ሁለቱም በጣም ፈሩ። አሁን ምንድን ነው የምናደርገው? ወዴት እንሄዳለን ጓደኛዬ? አንበሳው ሊበላን እየመጣ ነው። እኔ ዛፍ ላይ መውጣት እችላለሁ፣ ስለዚህ አንበሳው እኔን መብላት አይችልም። እንዴ እኔስ ታዲያ ምንድን ነው መሆነው? ቺምች እባክህን እባክህን አድነኝ። አንተም ባድን አንበሳው እኔን ይበላኛል። ይቅርታ ወንድሜ፣ ራስህን አድን፣ እኔ መሄዴ ነው። ዝንጀሮ ይህን ተናግሮ ኒክን ትቶት ወደ ዛፍ ላይ ወጣ። ኒክም በጣም እየፈራ የሚረዳውን ለማግኘት መጮ ጀመረ። እባካችሁ እባካችሁ ከመሞቴ በፊት ከዚህ አንበሳ ህይወቴን አድኑት፣ እርዱኝ እርዱኝ። አንበሳው በድንገት ሲዞር ኒክን አየው። አንበሳውን በደስታ አንተ የኔ ምግብ ነ፣ ማንም ከኔ የሚያድን የለም እያለ አንበሳው ወደ ኒክ ሄደ። ጃምቦም ከዛፍ ስር ተደብቆ ነበርና ወደ አንበሳው ሂዶ እንዲህ አለው፣ ምንም አትፍራ ጓደኜ፣ አንተ ልጎዳ አልፈልግም። አንበሳውም ግዙፉን ዝሆን ሲያየው ኒክን መብላት እንደማይችል አወቀ። ምክንያቱም እንደ ጃምቦ ያሉ ግዙፍ ጓደኛ ያላቸው እንስሳቶችን መግደል ከባድ እንደሆነ ያውቃል። አንበሳውም ሽንፈቱን ተቀብሎ ሄደ። አንበሳው ከሄደ በኋላ ጃምቦ ወደ ኒክ ሲዞር ኒክ እያለቀሰ ተመለከተው። ኒክም እውነተኛና ትክክለኛ ጓደኛ ጃምቦ እንደሆነ አወቀ። ምን ሆነ ነው ጓደኛዬ? እባክን ይቅርታ አድርግልኝ ጓደኛዬ፣ ዝንጀሮን ሳገኘው አንተን አልፈልግም ብዬ ነበረ። ይሄ ደግሞ ትክክል እንዳልሆነ ገብቶኛል። አንተ ትክክለኛ ጓደኛዬ ነህ፣ አንተም ትክክለኛ ጓደኛዬ ነህ ብለው በደስታ መኖር ጀመሩ። ተረቴን መልሶ አፌን በዳቦ አብሶ። ልጆች ከዚህ ተረት የምንማረው ጓደኛችንን ስንመርጥ በብልሃት መሆን እንዳለበት ነው። ደግሞም
ሌላ አዲስ ጓደኛ ስናገኝ ያ በፊቶች ጓደኞቻችንን መተው የለብንም። ቻው ልጆች ቻው። Number